ምን አይነት ትውልድ ያፈራል? ምን አይነት ጨካኝ ማህበረሰብ ነው ውስጣችን የተሰገሰገው? እንዴት ነው ይህንን ነገር እንደመወያየ የምናነሳው? ይህ እኮ የስጋና የነፍስ ጉዳይ። ሁላችንም እኮ ቤታችን እስኪመጣ መጠበቅ የለም። የታል ፍቅራችን? የታል አንድነታችን? የታል ጎረቤት የሰውን ልጅ የሚቀጥለው? ዛሬ መለያየታችን እኮ ልዩነታችን እኮ ይህንን ያመጣው። ህፃናት ስትደፈር ዝም የሚል አንደበት፣ ይህ እኮ ሀገርን ሊያስነሳ የሚገባ ትልቅ ጉዳይ። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅ። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን። ከዚህ የባሰ ምንም ግፍ የለም። ከዚህ የባሰ ምንድን ነው የሚመጣው? ተጠያቂውስ ማን? ያንን ሁሉ ምን ሸለለው? የት አለ? መነሳት አለ። ከመንግስት ምንድን ነው? ህዝብ እኮ እርምጃ ለመውሰድ አቅም አለ። አንድ ላይ መጮህ አለ። ኢየሱስስ እንዴት ይህንን ዝም ይላል? ሰው እንዴት ይህንን እየሰማ ምግብ በልቶ ይተኛል? ጀግንነታችን ይህንን ማስቆም። አባቶቻችን አሳልፈው አልሰጡም፣ ብዙ መስዋዕትነትን ከፍለዋል። እኛ ደግሞ ትውልድን የመጠበቅ ኃላፊነት አለብን። ከዚህ የባሰ ምንም አይመጣም። ከልጅ በላይ ምንም ነገር የለም። ሁላችንም ለዚህ ልንጮህ ልንቆም ይገባል። እኔ አንገቴን እሰጣለሁ በዚህ ጉዳይ። እርምጃ ሊወሰድ ይገባል። እቺ ቀላል የሰፋጣ ሀገር አይደለች ማንም የሚቀልድባት። ዛሬ በከንቱ በቀልድ በሳቅ በፌዝ በሽሙጥ በአሽሙርና በተራ መዝናናት ሀገራችን ፈራርሳለች። ብሔርተኝነት አሁን ነው የሚያስፈልገው። ብሔርተኝነት ለኢትዮጵያዊነት። አባቴ አባቴ ያማል የምትለሳለች ድምፅ ሂዶ እንዴት